然后呢啊，我叫你叫一个字，你是朋友吗？啊，是这个人叫陈的，是这个叫陈的陈，我的朋友，啊，真的，说什么人？你们干嘛的？对，是，可是我看到我这个，我这里的，跟他们还跟你聊，我跟他们聊的，你打了，那个不打了。ለወጣለት ዓላማ አለመለቀቅ በጣም ወሳኝ ጉዳይ ነው። እነዚህ ነገሮች እንደው በመንፈሳችሁ ውስጥ ኢምፕሪንት አድርጌ ይሄ ከቻልኩ ዛሬ በጣም ትልቅ ነገር ነው። አንድ መገለጥ ህይወት ለውጣ አንድ መገለጥ ሲንት መገለጥ ህይወት ለውጣ እኔ እነዚህ ነገሮች ናቸው ከሰቁጭ እየማባቸው መሰማቸው ነገሮች ናቸው ታሪክ የሚለውት ጌታ ይባላል። ስለዚህ እንደዛ እያለን መጀመሪያ ምናምን በምድረ በዳ እንዳንቀር ማለት ምድረ በዳ ማለት ምንድን ነው? ለወጣሁለት ዓላማ ለተፈጠርኩለት ዓላማ ይህ ነገር ከማህፀን መውጣትም ልትሮች ያላቸው ከማህፀን ወጥቻለሁ ጌታ ይባላል። የወጣሁ ግን ከርታታ ለመሆን አይደለም፣ ተራ ምናምን ታይደር መሆን አይደለም። አሜን ነው። አጨባሪ ሆኜ ለመቅረት አይደለም። ቆሎ የበላበት ገንዘብ ከቆሎ ወዳለ ስጦታ ከሰጣችሁ ሌባሽን ቆሎ ውስጥ ነበር ነው ቀው ያስቻለ ችግር። ስለዚህ ሁለት ነገሮች ተነካከናል። ከለመውጣት ስንት ነገር ያስፈልጉናል? አሳጠናቸው ብዙ ነገሮች ነበሩ። ሁለት ዋና ዋና ነገሮች ነገርኳቸው። የመጀመሪያው ነገር አለመካት አምኖ መቀበል ያለበት ሁኔታ እንግዲህ የት እንደወደቅ አስብ። ላለቀም የት እንደወደቅ አስብ። እሳም ግባ አድምታ እንዲያደረጋ ያለው ብሮመወሰን ማድረስ ያስፈልጋል። ሁለተኛው ምንድን ያልኩት አለነት ምን ይጠይቃል ይላል ካኔ ይጠይቃል። የእንትን ሰው የታሪክ ሰምታችኋል? ክላይምበር ነው ክላይም ያርገ ሴት ቻው ነበርና ትልቅ ድንጋይ ተንከባሎ ወደቀበት። ሰምታችሁ ነው ታሪኩን? አላቀባሉ እየተወራ ነበር። ወደቀበትና ያ ድንጋይ በጣም ሂውጅ ነው፣ በጣም ከአቅሙ በላይ በሰው እንኳን ሊያነሳው ማይችል ነው። ተንከባሎ መጥቶ መታውና እግሩ ላይ ወደቀበት። እግሩን ጨፍልቆት ጉልበቱ አካባቢ ጨፍልቆት ቀረበ። ከዛ ያሱ አይችልም፣ ከባድ ነው፣ ቆስሏል። ማንም ሰው የማይደርስበት ቦታ ነው። ስለዚህ ሰው መሞቱ ነው። ከዛ ነገር ነፃ መውጣት አለበት። ቢያይ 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 በፍጹም ከአቅሙ በላይ ሆነ። ይገርማችሁ ከሽ የተከመው ሻንጣ ወጣ፣ የተለያዩ ሰራር ለማድረግ የሚያስፈልጉትን ችሎች አወጣ። እንዳወጣ ጠቀላችሁ ለመስማት ማትፈልጉትን ያደረገው እግሩን መቆረጥ ነበር። ከዛ ነፃ ለመውጣት እግሩን ቆረጠ። ወዲያው አሜሪካ ተሽ ወሰደ። ደግሞ ቆረጥ ቆመለት፣ አሰረ እግሩን፣ ሄደ ከምሞት አንድ ጊዜ ተቆጠ ነፃ ቦታ ይሻለኛል ብሎ ማለት ነው። ይህን አለመኝላችሁ ግን አንዳንድ ጊዜ ግን ከኛ ያሉ ነገሮችን ይቆጣል ነው ከኛ ያሉ ነገሮችን ይቆጣል። ስለዚህ አርነት እግዚአብሔር ወደ ፍጻሜያችሁ ይውሰዳችሁ። አንድም አይደለባል፣ አንድም አይደለባል። በኋላ እንዳትሰሳት ነው። ብዙዎች እያጠራቀሙ ሲሄዱ እና ምር ከሰራችሁ እንዳትሰሱ፣ ጊዜያችሁን ያዙ። አሁን ማካፍላችሁ ወደ ያኛው ማለት ሊበርቲ ብለማል ከዛካይዛ ያስብል የሚባለው ሰውዬ ፍልስፍና ንሳ ኔጌቲቭ ብለማለው የአርነት አሉታዊ ገጽታው ከነገር የመላቅ ይሄኛው ገጽታ ሁ ምናወረ ደግሞ የምን የትኛው ፖዚቲቭ ይባላል። ፖዚቲቭ ለበት ማለት ምንድን ነው? አርነት ወይም ነፃ መውጣት ከነገር ከበመለቀቅ የሚያቆም ነገር አይደለም። ሙሉ እንዲሆን ምን መጨመር አለ? ወደ የሚባለው ጨምሮ ሌላ ነገር መግባት አለብን ማለት በዚህ ምድር ላይ በዚህ ዓለም ላይ አሻራዬን ጥዬ አልፋለሁ። እኔ ካለፍኩ በኋላ ኖሬ እንደነበረ ይታወቃል። ያሳመንኩት ጀነሬሽን አለ። መሄዴ ሪግሬት የሚያደርጉ ሰዎች ይኖራሉ። ሌጋሲ ጥዬ አልፋለሁ። ለሰው ማቀበለው ነገር አለ። እግዚአብሔር የማጨረሱ ሩጫ ይሰጣችሁ፣ የማጨረሱ ሩጫ ይሰጣችሁ። ሰተን ነው ምናልፍ እንደዛ እንዲሆን ወደ ሚለው መግባትነት ሶስት ፕሪንስፕሎች ብቻ ነው የሚሰራችሁ። ይህኛውን ለማለት ተረተመርጌ የምነግራችሁ ምን ያህል በጠና የተሰማ ሳይሆን በምን ዘንባ የተሰማ ነው ወሳኝ ታውቃላችሁ። ሁሉ ጊዜ አለያ ለሳስባችሁ፣ ሁሉ ጊዜ ወደ አዲስ ነገር መግባት ከፈለጋችሁ፣ እግዚአብሔር ወደ አሰብ መግባት ከፈለጋችሁ፣ ሁሉ ጊዜ ጌታ በሰጣችሁ ብታፍ ላይ መደገፍ አለባችሁ። በጣም ግራ የገባው ሬስቶራንት ያለው ስራ አዲስ ጀማሪ ሳናገር ነበር። በተወሰነ ጊዜ በፊት ተጫወተብኝ። በአካባቢ ማን ሰራተኞች ለምን በቃ አንዱ ስራ አንዱ ጥሩ ይሄዳል፣ አንዱ ስራ አንዱ ጥሩ ይሄዳል አለኝ። ምን ታውቃለህ ስለ ሬስቶራንት? ምንም ማቀው ነገር የለኝም አለኝ።
ችግር ነው ሁሌ ዘውስታችሁ ባለ ነገር ሲጀምሩ ባምን አትደከፉ በእግዚአብሔር ብቻ ተከፋፉ ከኔ ጋር ናችሁ እግዚአብሔር ቃል ለማን ያቆጥስ ምናብ 3 ላይ እግዚአብሔር ጸጋን እንደሰጠኝ መጣን እንደብናት በእኛና ሲ መሰረቱ የመሰረቱት እግዚአብሔር ጸጋ ሰጥቶ ነው እኔ ጋር ቢፈስ እንደና መሰረቱ አ ቢወሰድ አልሰጋም እኔ ውስጥ ነው ያለው ሰዎች አመንደ እንደወሰደባቸው ቢፍጨረጨው እንደምትመላችሁ በበግብር ስላል ስለገቡዛ ነገር ውስጥ ከተወሰደ የሚያመጡበት ናቁት ውስጣችሁ ያለ ነገር እንደመንጭ ይፈልቃል ጥላት ሲበት ነው ለበረ ይፈልቃል እናንተ ገና ፓስተር ሰው ቢወስደው አትጨነቁም እናንተ ናችሁ ገለባችሁ ማነታችሁ ስላልተወሰደ እንደገና ትገለባችሁ አሜን ያሰብኩኝ ያሰባኪዎች መዝሙር መቀየር ብቻ እንድቀይሩ እስኪ ታዛሪ ወደ ከተማ እንደምንደርስ ተከፍላችሁ ለተናከረ ያልኩ ያሰብኩ ነበር አላሰብኩም ግን እንዴት ሲምፕል እንደወሰደችሁ ያቤ በውስጥ አስቀምጠው ነገር ትተማመናለች አሁን እኔ ያው የሌሎቹ ደግሞ ለወቅቱ ለሰዎች በረከት የሚሆን ሰው ደግሞ ያን ቦታ ቀራለች እስኪ ቤታ ይባላል አያችሁ ቤታ ተሰጣችሁ የክል ፕሮታፍ ላይ የተደገፈ እየሰለላችሁ ነው ከብድር ላይ እግዚአብሔር አውጣችሁ ራያ ተበደሩ ተበደሩ የእግዚአብሔር ሰላም እንደተሰጣችሁ መጣን መስርቶ እንደና ያ ነገር ተማይሉ አሜን ዘበራ ይስጣችሁ ከራይ ውጭ አንድ ቀን እንዳትኖሩ እና ወጣቶቻችሁ አይነ ስውር ነው አይተወለደችሁን ሲል አይነ ስውር ነው ከመወለድ ሌላ ምን ይከፋል ስለዋት አይን ያለው ራይ ያለው ነው ያንዴ ይከፋል ጀን በጣም ባላይ ነበርሽ ለንገባበት የፈለግነው ራይ ሙሉ ለሙሉ በሰው ብርታት ላይ ከተደገፈ መቼ ምን እንደሚሆን አናውቀው ብዙ ዲሳፖይንትድ የምትሆንበት ነገር ቢሆንም በሰው ስትደገፍ ተደራጅተው ይወጡ ይችላሉ እግዚአብሔር ባስቀመጠላችሁ ነገርና በሰጣችሁ ነገርና በእግዚአብሔር ስትደገፉ ስጋት አይኖርም አሜን ማመን አለብን አትሉ ተማምናችሁ ተደፋምናችሁ ተውስት ጋባላችሁ ኢንተርክሽን ታች አስራ አንድ አሜሪካ ፕሬዝዳንት የተነገረ ነው ወለት ይሆናል ተናው ሽራው ተረጋግጠም ግን በጣም ይወራ የአሜሪካ ፕሬዝዳንቱ ከሚስቱ ጋር እንደውም ኦባማ ማን ያለው ወራ ግን ትክክለኛ አይመስለኝም ሬስቶራንት ሲገቡ ጠባቂዎቻቸው ጋርዶች አሏቸው ከራቅራቅ ብለው መግባታቸው አረጋግጠው ገለል ሲሉ አንድ ሰው ካላገኘኋቸው ብሎ አስቸገረ ይባላል ከዛ በኋላ በጣም አስቸገረ በጣም ሰላም ካያልኩ ብሎ ሲያስቸግር መጥቶ የሬስቶራንቱ ባለቤት ጠየቃቸው ካላስቸ አስቸግሯል ካላገኘሁት ሚስቱ አቃታለሁ ብሎ አስቸግሯል ብሎ ሲሉ ማን ነው ሲሉ ሲያሳዩቸው ምንድን ነው አላት እንግዲህ እንደምታይቀው ወይም ባለቤቴን እኔ ለይተው ሰላም ሲሏት የሳምሶን ቅባት ተፈት አንድ ጊዜ አስበኝ የሚለው ቅባት ነው ምንድን ነው እንደዚህ ያገኝሽ የፈለገው ሲላት አይ ድሮ ፍቅረኛ የነበረ አለች ኦ በኋላ ማን ነው ብሎች ጠይቁ በካ ትክክለኛ የሬስቶራንቱ ባለቤት እሱ ነው እሱ ጓደኛ ስ በፍቅረኛ ስበራ ሰው ታገቢው የሬስቶራንቱ ባለቤት ትርኝ ነበረ አይ ባገበ ንጉሱ ፕሬዚዳንት ከነበረ ቤትኛው ላይ ልጁ አያቸ እዚህ ሰዎች እነሱ በነሱ ምክንያት እየደረሰ ይመስላቸው በእኛ ምክንያት እየደረሱ ከሚችሉ አናቀው ቤት ንገለጠላቸው አሪፍ ሰው ብናገባ ሀብታም ብናገባ እንላለን ሀብታም ማለት ነው በአንቺ ምክንያት እሱ ሀብታም ይሆን ብሎ ስለዚህ እግዚአብሔር በውስጤ ባለው ነገር ይነሳሉ ያደረነው ነገር ሰጥቶኛል አሜን እኔ ወሶ ለማን በማንም አልተከፈም አሜን አሜን ተደጋግፋለሁ yes እ ከኢንተርኔት ደግሞ ኢንተርኔት ወደ መሆን መጣና ከዛ ምን ማለት ወደ ኢንተርዲፔንደንስ ይጣቀማል ሰዎች አስተምሩና ያን ያስፈልጋቸዋል እንጂ ሙሉ ለሙሉ ራስን በሰው ላይ አትጣለው ታልበት ምንም ዘረብቻው እንስታችሁ ዘረባ ያሳያችሁ እናንተ ነገር ይስታችሁ ይደረላል ነገር ምንጭ ማለት ነው ለጥሩ ነገራችሁ ተራርገን ነገራችሁ ከነጋማችሁ ለጥሩ ነገራችሁ
ወደ ለመባከ ፈለጋችሁ ራይ ቻል ለሚያስፈልጋችሁ ራይ ማለት እግዚአብሔር እንደሰጣችሁ ማለት ነው። ተሰጣችሁ ነገር ነው ተሰጣችሁ ነገር ላይ ነው። ራይ ሲኖራችሁ ነገራችን ላይ አትሰጉም አትቀኑም አመልስ ነው ዘወጭ ውስጥ ያላችሁ አትፈሩ ከአቶራይ ውስጣችሁ ተወለደ ወራ ተፈውራችሁ አትፈሩ ተቃውሞ አትፈሩ ደጋፊ ማጣት አያጥፈው ከውስጣቸው ያለ ነገር። ሁለተኛው የማያቋርጥ እድገት ያስፈልጋል። ወደ ለመግባት ከፈለጋችሁ እባካችሁ ያገኛችሁትን የደረሳችሁበት ነገር ስለበት አድርጋችሁ በዛው እንዳትቆዩ እንዳትቆዩ ሁሉ ጊዜ አዲስ ነገር ነው። ሁሉ ጊዜ ከክብር ከክብር ወደ ክብር እንለ revolution and our revolution and the now getting the new revolution that takku jabe kenya us misaw yelew sira yitelewetu berfisachin gabalna betsagalay tsaga betsetunalna chiras basobachu hun betsagalay tsaga tamakhe nezin yawrgu naslachu andi setachual kedarewu maqwat negalo andi tsagaytachu ስትጫጭሱ ለያከገመታ ዋ ይሄን ይችላልው እንድትላላችሁ ደሞ ለያከገመታ ዋ ምዘይ ነገር አትላላችሁ ደሞ ሌላ ነገር ይመጣ አሜን ነው። አንድ ክብር ታላላችሁ እግዚአብሔር ነገር ትገርማችሁ ስትጫጭሱ ሌላ እግዚአብሔር ክብር ያመጣላችሁ ሌላ መከተት ያመጣላችሁ እግዚአብሔር ያሁን አሁን ያደረሰኝ ደረጃ ሳስበው ወደዚህ ሀገር ላደረኩ ስንታ ዝምርሳው ያላሰብ ነበር ከባለ ቢለው ቃል ሲምፕል ነገር ነው የሚመጣው ካላ ነገር እናረግ የሚመጣው ያመጡ ሲገለጽ እዚህ ደርሳ ገና ምከተ ነገር እንዳላቀ አሜን ነው። የማቋረጥ እድገት እግዚአብሔር ይስጣችሁ። የትናንት ስኬት ለነገ እድገት መንገድ ሊጠርግ ሲገባ እሱን እያከበርን እሱን እየቀባን እሱን ዳንቴል እያለበስን እንካመን እግዚአብሔር ይጠብቃል ይጠብቃል። ከሁለት ዓመት በፊት አንድ ወጣት እግር ሳሌ በጣም ታዋቂ በሆነ የሆኑ አስተማሪ ታዋቂ የሆኑ ተማሪዎችን ያፈራ አስተማሪ ይባላል። እና ሲያስተምር ከማካከላቸው በጣም አስገራሚ ወጣት በጣም ልቁ የሆነ ወጣት በስዕል ችሎታው በጣም አስገራሚ ወጣት ተገኘ። እና የዚህ ሰው ስዕል ችሎታ በጣም ትገረማላችሁ። ዛሬ ሻርፕ የሆነ ታሪክ ማድረግ ውስጥ እና ይህ ሰው በስዕል ያስገሩ ነበር ሰዎች ይደመሙ ነበር። እና አንድ ጊዜ በጣም አስገራሚ ሰብሳለ የወጣት ሲስል በጣም ሰው ተገረመ፣ አለም ተገረመ። ከዛ በኋላ እንደማችሁ ነገር በዛ ሙዚየም ተቀምጧል። ከዛ ጊዜ ጀምሮ መሳለቆ ይመጣና ያስከረው ሰርኮን ይሳልኩት ያው ይሄዳል። ጠዋት ሰዎች ጋር ያወራል፣ ይላሳያችሁ ያሳያል። እዛ ይውላል፣ የሚያደምቁትን ያው ሲያወራ ይውላል። ተናግሩ ይሄን ይሳልኩት እንደዚህ መጥቶልኝ ነው ይላል። በጣም አሳለፈና አስተማሪው በጣም ተበሳጨበት። አንተን ሲመጣ ቀለም ተደፍቶበታል። እኛ ያኔ መሰረሰበት ለፋት ተሰራ። በጣም አዘነና አስተማሪው እንደሄዱ ይው ከካናዳ ያደረጉት ተመረከት ብሎ ሲነግረው አትጨነቅ ለኔ ያረኩባ ለምን አንድ የሰራሁን ታላቅ ስል ያመለክ የሞክ ስለሆነ አንተ ወስ ሌላ ስል ሰማ ያሰን ነው ተሰደነው። ከዛ በኋላ ታሪኩን ተመጡት አስገራሚ የሆነ በሽያጩ ትልቅ ገንዘብ ያስመጣ ስል የሳሉት ይገርማቸው። ከዛ በኋላ ማንንም እዚህ እግዚአብሔር ስራቹን ያጠፋው ያጠፋው አሜን ደማኒ ወሰደ በረከት ነው ማለት ነው። ይገርማቸው እንጂ ያጠፋው ካለኛ ይደፋበታል። ሰዎች ይቆጣሉ ሰራው ማለት ነው። ቀበሮ በጣም ያፈሰራቸዋል እና ለመሳሽ እግዚአብሔር ያሳዘጋቸው። አሜን። ሰዎች አሁን የደረሳችሁበት ነገር ሲነቁት ወይም በማትጠብቁትና በማታሰቡት መልኩ ሰዎች ሲያንቋሽሹት አትደናገጡ። እግዚአብሔር ያላቀሰ ታጥያላችሁ። አሜን። ይገባሽ አይደለም ነው ነገር ባል ይነባቸው አይጣፍጥላቸው እንደው ማመጣቆ ለመሰላችሁ እግዚአብሔር ሁሉ ዚህ ከተማ ከዚህ በለጠ ክብር አለ፣ ከዚህ በለጠ ጸጋ አለ፣ ከዚህ በለጠ ጉልበት አለ፣ ከዚህ በለጠ ጸሎት አለ፣ ከዚህ በለጠ መገለጥ አለ። አሜን ላላችሁ አሜን ብያለሁ። አሜን በማይክ ብያላችሁ። አሜን ከሪጋናችሁ ዛሬ ነገር ሳፍና ሻማ ነው እዚህ እንድትስለ መስራችሁ። ሶስተኛ ነገር እንቀራችሁ እሺ ክለስ አንደኛ ነገር ቆጭ ጌታ ለሰጣችሁ ኃይል አይደለም። በምድራቱ አሜን
ከአንተ ልጅ ምን አልችልም የምትሉ ሰዎች በጌታ ስም ይቆሙላችሁ። ከዛ ሰዎች ምን ይችላልናችሁ? አሜን። ይሄ ነገር ደግሞ ያልቀልኛል የምትሉ እግዚአብሔር ያስቆምላችሁ ያለው። ከዛ ወጣ ምን ያልኳችሁ? ማቆም ይገት አልከታችሁ በተሻለ ነገር አለ። አሜን ነው። አንተ ሌላ የሚቀለብ ነገር አለ። እዚህ ላይ አልቆም ነው። አገራችን ላይ በአማኞች በተለወጡ አማኞች ታሪክ ይሰራል። ራሳችሁ እንዳትወስኑ። ሶስተኛው ተስፋ ፈጣሪ ለመሆን ወሰን አለብን። ወደዛ ነገር ከፈል ካስፈለገ እግዚአብሔር በዚህ ምድር ላይ ሰው ለማድረግ የተላኩበት ችግር አለ። አንድ ችግር አለ። አሳመንት አለሽ፣ አሳመንት አለ። የሆነን ሰው ችግር ሰው ታደርጋለህ። አሜን። የሆነን ሰው ፐዝ፣ የሆነን ሰው ግራ የገባውን ሰው ችግር ለመፍታት የዓለም ችግር ከመብዛቱና ከመጣፈቱ የተነሳ እግዚአብሔር የአንዱን ችግር በአንዱ ሊፈታ ነው የፈጠረው። ስለዚህ እኔ ነው መፍታት። አሜን። መፍታት በምጽፈው ጽሑፍ ሰዎች ጓዳ ያገባል። ራሳቸው መቀመጣለሁ እያነሱ ያዩኛል፣ ያነቡኛል። በዛ በማንበባቸው ፐዝላቸው ይፈታል። የሆነ ሰው ችግር ነው ለፈታ የተፈጠርኩት። ተጽዕኖ ፈጣሪ ነው። እናንተ እንደምንድን ናቸው? ይሄ ባትን ኑሮ በቃ ዲፕሬሽን ይዘ ነው ይባላል። እና ብትሮ አይተባም ኩል እሺ፣ ማለት ነው የሚሰማቸው ስታን ዘንጠብቃቸው። እሺ፣ እናንተ እንደምን ናቸው? እንደምንድን ናቸው? እሺ፣ እናንተ የዓለም እንደምን ናቸው? በጣም ሰጥናቸዋል። እሺ፣ ልማቸው። እሺ፣ እኔ እንደምንድን ነኝ? እኔ እንደምንድን ነኝ? ከሰማሁ እኔ እንደምንድን ነኝ? እኔ እንደምንድን ነኝ? እኔ የዓለም እንደምን ነኝ? ብራም ጨውና ብራ ሁለቱም እነዚህ ሁለት ነገሮች ኮና ኮና የሚያደርጋቸው ነገር በገቡበት ሁሉ ተጽዕኖአቸው ጨለማ ብርሃን ከመጣ ነው ጨለማ ይሆን ነው። ትንሽ ጠብቀው እኔ ጨለምለም ማለት ከች ከቆየን ትንሽ ማብራት አለባቸው። ለምን በጨለማ ተጽዕኖ እንዳመጣለን ማለት ነው። ጨው ደግሞ በገባበት ሁሉ ያደረ የባፍታ ተጽዕኖ አካባቢውን ይለውጣል። እግዚአብሔር የፈጠረን ተጽዕኖ ለመጣው ከባባ ቦታ ጀምሮ የከታቸውን ተጽዕኖ እንድታመጡ እዚህ ገባበት ምትል ሀይመች ማትሆን ለተጽዕኖ ይታይናቸው እና በውስጥ ያለው እነሱ ጋር ካሉ ይበልጣል። አሜን ነው። አንዲት ሴት ሴት ወደ እናቷ ሄደች። ከትምህርት ቤት ብሬክ ላይ በጣም ተስፋ ቆርጫለሁ ቦይፍሬንድ የተወኝ አንድስ መስጣ መስላቸው ሴንተር ታዋ እንድጠራው እና ምናም ብላይ ጋጋጠማት ነገረቻት። በጣም ዲፕረስቶኛ ደሞ ምናም ብላ ነገረቻት እና በቃ ተስፋ ቆርጫለሁ ጥዬው ልወጣ ነው ያ ቦታ በጣም ደስ የማይልበት ቦታ ነው ብላ አስተናት። እናቴ በጣም ብለሴት ነች ምናለቻት ልጅ ወለሽ አሁን ኪችናቸው ላይ ትዝልሽ አላቸው። አዎ እንዴ ይደረሰዋል በይጅና ሶስት ድስቶች አላቸው እና ታውቂያለሽ ላ ሄድ ሰዋላቸው እንትም ለኩሹ ጋዙ ምናምን ስቶቭ ለኩሹ ለኩሹ ለኩሰች ዋናቸው ሶስቱ ነው ወላች ጣጃቸው ጣጃች አንዱ ውስጥ ካሮት ጨምር ያለቻት ጨመረች ደርዳለች እ ያለች አንደኛ ውስጥ ደግሞ እንቁላል ጨምር ያለቻት እንቁላል ጨምር ሶስተኛ ውስጥላት ሶስተኛ ውስጥ ደግሞ መርቀ የሚቀመጥ በነገርሻ አውጭ መድቅ ጨምርበት ቡና ውጭ ጨመረች። ከተና ይናውላ አውሩ አውሩ ተፈለቀለቀ ተፈለቀለቀ ኧረ ሂጂ ጊዜ አልፏል ቶሎ ሳይበላሽብሽ አውጫቸው ሶስቱን ማለት አወጣቻቸው። ከዛ ከካሮት እስቲ አውጭና አምጭ እንዳይቀብ ስተጠቅላ መጣቸው እስቲ ልኪሁ ሽሽ ብላ ከመጣች በፊት ዘመን እንዳለለ ተቃሩ ነበር። አሁንስ ምሽሽ ብለው እስከምችው እስቲ ብለው ናቸው አመጣችው እስቲ ልክ ያው ነው አግደሽም ስበር ሰበረችው። ሲሰበር ውስጡ ምንድን ነው አይፈስም ሆነ ምኑ ነው ተለያሹ እንደምጠጥበው እንደዚህ ነው ድንቆላሎች አይደለም ስለፈላ ውሃው ስለተቀቀለ ነው እንደዚህ ሆነቸው ቡናውን አምጪው ምኑ ላምጣው? ቡናውን አንቺ ቡና ምን ላምጣው? ውሃ ውስጥ ገብተዋል። ጠላት ነው ሽታው ላምጣልሽ ግራ ገባት። አየሽ አለቻት ህይወት እንደዚህ ነው። አንዳንዱ ሰው ለካሮት ነው የገባበት ቦታ ይሟሽሻል። አንዳንዱ ሰው መቆላል ነው የገባበት ሁኔታ ካረጓል ይዛ ውስጥ ገባል ትንዳና አንቺ ግን ትከይፈልጎ እንደሆነ ነው የገባሽበትን ቦታ መልኩ ተለውጫዋለች፣ ሽታውን ተለውጫዋለች፣
አሁን ተነጭቷል የተሰሙ ቢሆን ማለት ነው እና ምን ሲሞሽሽ እና ምን ሲተከረ አሁን እና ምን ይገባና ይለውጣ አሁን ይለውጣ እግዚአብሔር ለተሰሙ ተጠቷቸው በገባችሁ በሲስተሙስ በተስማ ስራቶን እና በተሰሙ ሰው ተጠቷና ዛሬ ማለት ሰጣቸው መገለጽ ሰጣቸው ሊንደም ትሽት መራው ያሳያቸው ዘመተ ክርስቲያን ሰው ለማንበብ ይለካ ዘመከራ አውጥቷቸው ወዳውጥቷቸው ዛለመስክ የተሰሙ ሰው ነው ማውሰን አለባችሁ እስራኤል ሰዎች የገቡበት ምድረ በዳው ለምን ያደረው እንጂ ምድረ በዳው አጣም ብለው አልተካተቱ ለምን ሊያን ይመስል ለምን የገባንበት ቦታ ተጽኖ ነው እናመጣው አባቶቻችን አይቀበሉም የነሱን ለአላህ ነው የገቡት ሲስተም አይዶሎጂ አይቀበሉም የነሱን አይዶሎጂ ነው ከለበለ ዛለው በራው ይለውጡታል ለምን ያደረውታል ያሸነፈው ልጅ ወጥቶ መሸነፍ አመለካከት አላቸው ስካና አመለካከት አላቸው አለተባለ ሀገር ሂዱ አሁን ወደተባለ ጀርመን ትሩ የታች ሰው ይጣጣላችሁ ፍራንክፈርት ትሩ ዋና ትሬን ስቴሽን ዋና ወቃ ሰዎች የገንዘብ ሰጥተው ኦነሮቹ የዛሬ ሰዓት ሲቀጠሉሽ በጋዝ ሲጨርሱ ይነግሩ ታውሩሽ የገቡበት ቦታ ተጽዕኖ ያመጣው ውስጣቸው የሚያመጣው እንገባለን ነው ሰለበ ሲወሱ ደግሞ ክሌም ያደርጋሉ ነው ይሄ ነው ያለው በየሶስት ነው ያለው አይ ማውጣ ለባችሁ ዛሬ ታበቃችሁ እየሰሩ ነው ነው ችግር እየፈቱ ነው ለቀራቸው ነገር ሰዎችን ብልሃት እያበጀናችሁ ነው ነው እንጂ ይሄ ነው ያለው ያለው ነው ያለው የቀጀና ለምን ነው ሰጣቀላችሁ የጆችን ስራ እባርካለሁ ነው ያለው እግዚአብሔር ይታው ይናም ሰክላ ስለዚህ ፓክስታን ከታ ፓክስታን ይታይ ተስፋ ሰጥተን ይሻላል አበርስ ተስፋ ሰጥተን ይሻላል ሃሌሉያ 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 ወንድሞቻችን እኮ ብዙ ሰላም ሰጥቷችሁ ወደ ከሰጡ ልጆቻችን ተልባን ሰግና አመሰግና ሃሌሉያ ተስፋ ሰጥተን ይሻላል ከማን ቆረጥ ተገኛለህ Yeah.